ሰላም እንዴት ናችሁ? Mela-Tech ነኝ። በዛሬ ቪዲዮአችን እንግዲህ የድሮኖች ፕራይስ እናያለን፣ የድሮኖች ዋጋ እናያለን። ድሮኖች እንግዲህ እንደምታውቁት ከፍለው እየበረሩ ምስሎችን ወይም ቪዲዮዎችን የሚቀርጹልን ናቸው እና ስንት ብር የኢትዮጵያ ብር ይመስላችኋል? እንደዛ ብላችሁ አስባችሁ ታውቃላችሁ? 1000፣ 10000፣ 100000 ወይስ 1 ሚሊዮን? እና ግምታችሁን ኮሜንት ላይ ሴክሽን ላይ አስቀምጡልኝ። ዛሬ እኔ የምነግራችሁ ዋናው በናሽናል ባንክ ኦፍ ኢትዮጵያ ኤክስቼንጅ ሬት ሲሆን ወይም በብላክ ማርኬት አይደለም። ይህ ቪዲዮ ላይክ ያርጋችሁ ጀምሩት። አዲስ የሆናችሁ ደግሞ ሰብስክራይብ ያረጋችሁ ቤተሰቡን ወደ ቪዲዮአችን እሺ አሁን 5 ድሮኖችን በቅደም ተከተል እናያለን። 5ቱ ድሮኖች ዋጋቸው በኢሜጅ ኳሊቲ እና በፐርፎርማንሳቸው በቅደም ተከተል እናስቀምጣቸዋለን። ቪዲዮውን እና የትኛው አሪፍ ነው የሚለውን ቪዲዮ ሲያልቅ እናንተ የራሳችሁ በፕሮፌሽናችሁ የሚመቻችሁን ድሮን ትመርጣላችሁ ማለት ነው። እኔም ሰጀስት ማድረጋችሁ ድሮን ይኖራል። እሺ ሶስተኛ DJI Mini 2 DJI Mini 2 ቤስት ፎር ቢግነርስ ድሮን የሚባለው ነው። ራሳቸው DJI ካምፓኒ ነው እንደዚህ ያሉት። DJI Mini ለጀማሪዎች ሪኮመንድ የሚደረግ ድሮን ነው። አብራሪው በቀላሉ ለማብረርና ለመቆጣጠር ቀላል ነው። DJI Mini 2 ሃይ ካፓሲቲ ባትሪ ሲኖረው አየር ላይ እስከ 31 ሚኒት አየር ላይ መቆየት ይችላል። ካሜራ ጥራቱ ደግሞ 4K ቪዲዮ በ30 ፍሬም ፐር ሰከንድ መቅረጽ ይችላል ካሜራው እና ይህን 4K ቪው በ30 ፍሬም ፐር ሰከንድ ካሜራ ተገጥሞለታል። ይህ ደግሞ 4K የሆኑ ምስሎችን በጥራት ካፕቸር ያደርጋል ማለት ነው። እንግዲህ 4K ካሜራ ካለው 4K ካሜራዎችን በጥራት መቅረጽ ይችላል ማለት ነው። DJI Mini 2 ለዩቲዩበሮች ወይም ለቢግነርሶች በጣም አሪፍ ተመራጭ የሆነ ድሮን ነው። ዋጋውም በጣም ርካሽ ነው። ዋጋው በኢትዮጵያ 19544 ብር ነው። 19544 ብር። ኖቲስ እንድታረጉ የምፈልገው እኔ አሁን የምነግራችሁ ዋጋ በናሽናል ባንክ ኦፍ ኢትዮጵያ ኤክስቼንጅ ሬት ሲሆን በ56 ብር አሁን እንደማሳያችሁ 56 ብር ምንዛሬ ነው እንጂ በብላክ ማርኬት አይደለም። ይህ በብላክ ማርኬት ካሰባችሁት በጣም ብዙ ብር ሊሆን ስለሚችል እኔ የምነግራችሁ አሁን የሺፒንግ ታክስ ሳይጨመር ማለት ነው። ታክስ ከተጨመረባቸው እነዚህ ድሮኖች በጣም ውድ ናቸው እና የሺፒንግም እንደዛው ማለት ነው። ሁለተኛ DJI Mavic 3 DJI Mavic 3 ብዙ የድሮን ተጠቃሚዎች የሚወዱት ድሮን አይነት ነው። ምክንያቱም ብዙ ሲበር በሚበርበት ሰዓት ምንም አይነት ድምጽ የለውም። ሲበር በጣም ስሙዝ ነው። ኮንትሮል ሲደረግም ድሮን አብራሪው ኮምፎርት ይሰጣል ማለት ነው። የያዘው ካሜራ ዱዋል ካሜራ ነው። የተሰራውም 4/3 ኢንች ሲሞስ ሃሰን ብሌድ ካሜራ የተሰኘ ሲሆን ካሜራውም ይህ ደግሞ ካሜራ ሲኒማቲክ ቪው ይኖረዋል። ይህ ደግሞ ፊልሞች ላይ የምናየውን አይነት ቪው ይሰጠዋል ማለት ነው። ካሜራው 4/3 ሲሞስ ሴንሰር ስለተገጠመለት እንደምታዩት ጥርት ያለ ኦሪጂናል ቴክስቸር ያለው ቪዲዮ ወይም ፎቶ ማንሳት እንችላለን ማለት ነው። ቪዲዮም 5.1K በ50 ፍሬም ፐር ሰከንድ መቅረጽ ይችላል በ4K ጥራት። ይህ ደግሞ ለስሎ ሞሽን ቪዲዮዎቻችን ላይ ክሊር የሆነ ቪዲዮ እናያለን ማለት ነው። ይህ ድሮን እስከ 15 ኪሎ ሜትር ማብረር እንችላለን ማለት ነው። 15 ኪሎ ሜትር ላይ ኮንትሮል የምናደርግበት ጋር በስልካችን ሊሆን ይችላል ማየት እንችላለን ቪዲዮውን ማለት ነው። 46 ደቂቃ አየር ላይ መብረር ይችላል። ዙሪያው ደግሞ ኦሚኒ ዳይሬክሽናል ኦብስታክል ሴንሰር የተገጠመለት ስለሆነ በአራቱም አቅጣጫ ምንም አይነት ከዛፎች ጋር እንዳይጋጭ ራሱን ኮንትሮል ያደርጋል ማለት ነው። እሺ ወደ ዋጋው ስንመጣ DJI Mavic 3 በ106344 ብር ይሆናል ማለት ነው። በኢትዮጵያ 106344 ብር ነው ማለት ነው። አንደኛ DJI FPV በዋጋም ሆነ በጥራት ምርጡ ሲሆን እኔም ለእናንተ ሪኮመንድ የማደርገው DJI FPV ነው። DJI FPV ኮንትሮሉ እንደምታዩት የጌም የምንጫወትበትን ጆይስቲክ ስታይል ሪሞት ኮንትሮለር ስለሆነ ለእጃችን ምቾት አለው። ደስ የሚለው ነገር DJI FPV ሄድሴት አድርገን በስልካችን እያየን ማብረር እንችላለን። ሄድሴቱ አድቫንስድ ስለሆነ መግዛትም ትችላላችሁ፣ አለመግዛትም ትችላላችሁ። የDJI FPV ስፒድ 31 ሜትር ፐር አወር በአየር ላይ ይበራል። ይህ ደግሞ እስካሁን ካየናቸው ድሮኖች በጣም የተሻለ ያደርገዋል ማለት ነው። DJI FPV ደግሞ በኮንትሮለሩ ሆነ ከኮንትሮል የምታደርጉበት ሉዝ ብናደርገው ወይም ኮኔክሽኑ ቢያጣ ሪተርን ቱ ሆም የሚባል ፊውቸር አለው። ይህ ደግሞ ራሱ ከተነሳበት ቦታ እናንተ ከቤታችሁ ካስነሳችሁት ራሱን ሊመልስ ይችላል ማለት ነው። ሌላኛው ደግሞ የዚህ ድሮን ምርጥ ብቃት ስፖርት ሞድ የሚባል ፊውቸር አለው። ይህ ደግሞ
በ60 ማይል ፐር አወር ፍጥነት እየሄደ ጥርት ያለ ምስሎችን መቅረጽ ችሎታ አለው። በ2 ሰከንድ 62 ማይል ፐር አወር መክነፍ ይችላል። እንደምታዩት በ2 ሰከንድ 62 ሜትር አወር መክነፍ ይቻል። በጣም ቀላል አይነት ስፒድ አይደለም። ይህ ድሮን በኢትዮጵያ ብር ከ28000 ብር ነው የሚሸጠው። ከነ ሄድሴቱ ጋር 28000 ብር ያወጣል ማለት ነው። ግን ሄድሴቱን አልፈልግም ካላችሁ 28000 ብር ላይ 15064 ብር ስንቀንስ 12936 የኢትዮጵያን ብር መግዛት እንችላለን ማለት ነው። እና ይህን የመሰለ 4K ጥራት ያለው ድሮን በ12936 ብር በአሪፍ ዋጋ መግዛት እንችላለን ማለት ነው። እና እንዳያችሁት ከሶስቱ ድሮኖች ለእናንተ ፕሮፌሽን የሚመቻችሁን መምረጥ ትችላላችሁ። እኔ የነገርኳችሁ ድሮኖች አሁንም ደግሜ የምነግራችሁ በብላክ ማርኬት እና የሺፒንግ የጨመርባቸው ነው። እናንተ የሺፒንግ እና የታክስ ጨምራችሁ ግምት አውጥታችሁ ከውጭ ሀገር ማስመጣት ትችላላችሁ። ይህ ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ እያደረጋችሁ የእናንተ ላይክ፣ ሰብስክራይበር ስለሚጠቅመን ነው። አመሰግናለሁ። መላ ኑሮዬም ደላ ዝና መንገዴም ቀና ቅናት ወሬውም በዛ መስበው ጥሩ ያው በዚህም በዛ